የልብ መም በልብ ላይ ተጽዕኖ የሚያሳድሩ የተለያዩ በሽታዎችን ያጠቃልላል ስለ ልብ መም ሲነሳ ብዙውን ጊዜ በጣም የተለመዱት የልብ መሞች የኮሮነሪ አርተሪ ዲዚዝ እና እንዲሁም ደግሞ የልብ ድካም ናቸው ነገር ግን የልብ ቱንቻዎች ቫልቮችን እንዲሁም ደግሞ የኤሌክትሪክ ሲስተም ባሉ የተለያዩ የልብ ክፍሎች ላይ ችግሮችን የሚፈጥሩ የተለያዩ የልብ በሽታዎች አሉ ልባችን በደንብ በማይሰራበት ጊዜ በኪደም ኦክሲጅን እናም አልሚ ምግቦችን ወደ ሰውነት ክፍሎቻችን መላክ አይችልም ልባችን የሰውነታችን ክፍሎች እንዲሰሩ የሚያደርገውን ነዳጅ ያቀርባል ይህ የነዳጅ አቅርቦት ችግር ሲገጥመው የሰውነታችን ክፍሎች በትክክል መስራት አይችሉም ሁሉም የልብ መሞች ግልጽ የማስጠንቀቂያ ምልክቶች አያሳዩም አንዳንድ የልብ መም ምልክቶች በደረት ላይ እንኳን ላይከሰቱ ይችላሉ ታዲያም የልብ መምን የሚጠቁሙ ዋና ዋና የምንላቸው የልብ መም ምልክቶች የትኞቹ ናቸው የሚለውን በዚህ ቪዲዮ ላይ አጥር እያደረግኩኝ የምነግራችሁ ይሆናል። ጠቃሚም አስተማሪም ቪዲዮ ስለሆነ ይህንን ቪዲዮ እስከመጨረሻው እንድትመለከቱትና ሼርም ላይክም እንድታደርጉት በትትና እየጠየቅኳችሁ ወደ ፕሮግራሜ አርፍ ይሆናል። መልካም ቆይታ አንደኛ የደረት ህመም የደረት ህመም የተለመደ የልብ ህመም ምልክት ነው ነገር ግን የደረት ህመም እንዴት የልብ ህመም እንደሆነ መለየት ይቻላል የሚለው ሌላ ጥያቄ የሚፈጥር ጉዳይ ነው የደረት ህመሙ ለጥቂት ደቂቃዎች ረፍት ካደረጋችሁም በኋላ ካልተዋችሁ እናም በጣም መጥፎ ስሜት ከተሰማችሁ ችላ ሳትሉት በፍጥነት ወደ ሆስፒታል መሄድ ይጠበቅባችኋል የልብ ድካም ከሆነ ህመሙ በደረት ላይ የመጨምደድ ወይም ደግሞ የመጫን ስሜት ሊሰማችሁና የመቅበድ ስሜት ሊሰማችሁ ይችላል ሁለተኛ የምግብ አለመፈጨት ስሜት መሰማት ወይንም እንደጨጓራ ጨጓራ አይነት ህመም ስሜት መሰማት በደረት ወይም ደግሞ በጨጓራ አካባቢ ህመም ወይም የማቃጠል ስሜት ከተሰማችሁ የልብ ድካም ወይም ደግሞ ተዛማች የልብ ችግር ምልክት ሊሆን ይችላል ይሁን እንጂ በልብ ህመምና በምግብ አለመፈጨት መካከል ያለው ልዩነት ለመለየት አስቸጋሪ ሊሆን ይችላል ምክንያቱም ልብ ጨጓራና አንጀት ሁሉም አጠገብ ላጠገብ ስለሚገናኙ ነው ስለሆነም ልክ እንደ ምግብ አለመፈጨት ስሜት የሚሰማችሁ ከሆነ ሁልጊዜ የጨጓራ በሽታ ላይሆን ይችላል የልብ ችግር ወይም ደግሞ የልብ ምልክትም ሊሆን ይችላል በተለይ ከሌሎች የልብ በሽታ ምልክቶች ጋር አብሮ የሚከሰት ከሆነ ሶስተኛ በእጅ በመንጋጋና በአንገት ላይ የሚሰማ ህመም የልብ ድካም ከተከሰተባችሁ ህመሙ ወደ ሌሎች የሰውነት ክፍሎች ሊሰራጭ ይችላል ይህም ክንድን ወይም ደግሞ እጅን መንጋጋን አንገትን ወይም ደግሞ ጀርባን ያጠቃልላል ህመሙ በእጅ ላይ በተለይ በእግራ እጅ ወይም ደግሞ በአንገት ላይ ከተከሰተ ለልብ ድካም የመጋለጥ እድሉ ከፍተኛ ነው አራተኛ ላብ በሙቃታማ አየር ወይም ደግሞ ከእንቅስቃሴ በኋላ የሰውነት ላብ የተለመደ ነው ነገር ግን ከደረት መም ጋር የሚኖር ላብና የጭንቀት ስሜት መኖር የልብ ድካም ምልክት ሊሆን ይችላል ይህ ማለት ምንም አይነት እንቅስቃሴ ሳታደርጉ ማለትም ሰውነታችሁ ላብ እንዲያለባችሁ የሚያደርግ ምንም አይነት አክቲቪቲ ላይ ኢንጌጅ ሳትሆኑ ነገር ግን ከጭንቀት የተነሳ የሚከሰት የላብ አይነት ወይም ደግሞ ላብ የማላብ ስሜት የሚከሰትባቸው ከሆነ የልብምም ምልክት ጠቋሚ ሊሆን ይችላል ማለት ነው አምስተኛ የትንፋሽ ማጠር ልብ በሚፈለገው መጠን ደም መግፋት ሰቅተው ደም ከሳምባ ወደ ልብ በሚወስዱት ደም መላሾች ውስጥ ይመለሳል ከዚያም ፈሳሽ ወደ ሳምባ ውስጥ ዘልቆ በመግባት የትንፋሽ ማጠርን ያመጣል ይህም የልብ ድካም ምልክት ነው የትንፋሽ ማጠርን በእንቅስቃሴ ወቅት እረፍት ስታደርጉ በጀርባችሁም ስተኙ ከእንቅልፍም የሚያነቃችሁ የትንፋሽ ማጠር ሊከሰትባችሁ ይችላል ይህም ከልብ ምም ጋር የተያያዘ ሊሆን ይችላል ስድስተኛ የማነቅ ስሜት መሰማት አንጃይና ተብሎ የሚጠራው የድረት ህመም አንዳንድ ጊዜ በጉሮር ውስጥ የማነቅ ስሜትን ወይም ደግሞ ህመምን ያስከትላል ይህ ስሜት ቀጣይነት ካለው በተለይም ከዚህ ቀደም የልብ ችግር ከሌለባችሁ ችላ ልትሉት አይገባም ከዚህ ጋር ተያይዞም የድረት ህመም እናም ሌሎች የልብ ድካም ምልክቶች ካጋጠሟችሁ ቀይ መስመር ላይ እንደሆናችሁ ልታውቁት ይገባል ሰባተኛ በእግር ላይ የሚፈጠር እብጠት በእግር ላይ በተለይም በቁርጭምጭሚት ላይ የሚፈጠር እብጠት የተለመደ ምልክትና ብዙ ምክንያቶች ያሉት የበሽታ ምልክት ነው ለምሳሌ በምትወስዱት የደም ግፊት መድኃኒት ሊከሰት ይችላል ከኩላሊት ህመም ጋርም ሊያያዝ ይችላል ነገር ግን ይህ ማለት ችላ ማለት አለባችሁ ማለት አይደለም በተለይ ቁርጭምጭሚት በጣም የሚያብጥ ከሆነ ይህ የልብ ድካም ምልክት ሊሆን ይችላል ይህ ማለት ልባችሁ በሚፈለገው መጠን በስውነታችሁ ዙሪያ ደምን አያፈስም እናም ፈሳሽ በታችኛው እግሮቻችሁ ውስጥ እየተጠራቀመ ነው ማለት ነው ስለዚህ የእግር እብጠት በተለይም በቁርጭምጭሚት ላይ የሚፈጠር እብጠት ችላ ሊባል አይገባም ስምንተኛ የእግር ህመም በምትራመዱበት ጊዜ የሚከሰት የዳሌና የእግር ቱንቻ ህመም የፔሪፌሪያል አርቴሪያል በሽታ ምልክት ሊሆን ይችላል ፔሪፌሪያል አርቴሪያል ዲዚዝ ለልብ ህመም የሚዳርግ በእግር ቧንቧዎች ላይ የሚፈጠር የስብ ክምችት ነው ስለዚህ ስትራመዱ እግራችሁን የሚያማችሁ ከሆነ ምናልባትም ከልብ በሽታ ጋር የተያያዘ ምልክት ሊሆን ይችላል ማለት ነው ዘጠነኛ የድካም ስሜት ሁልጊዜ የድካም ስሜት መሰማት የልብ ድካምን ጨምሮ የብዙ በሽታዎች ምልክት ሊሆን ይችላል ይሁን እንጂ የድካም መንሲዎች በጣም ብዙ በመሆናቸው እርግጠኝነት ለመወቅ አስቸጋሪ ሊሆን ይችላል በሥራ አማካኝነት የሚከሰት የድካም ስሜት ከልብምም ጋር የሚያያዝ አይደለም ነገር ግን ያለምንም ምክንያት የሚከሰት ድካም ችላ ሊባል አይገባል አስረኛ የልብ መዛባት ልባችን ደምን መግፋት ሲቸገር በደንብ ለመግፋት በፍጥነት መምታት ይጀምራል የልብ ምታችሁ በደንገት የሚፈጠን የሚዛባ ከሆነ ይህ የልብ ችግር ምልክት ሊሆን ይችላል ነገር ግን ይህም የልብ የምትመዛባት ሁሌም የልብ ችግር ምልክት ልንሉ አንችልም ለምሳሌ የልብ ምታችን በጭንቀት ቡና በምንጠጣበት ሰዓት ወይም ደግሞ በሆርሞን መለዋወጥ ምክንያት ሊዛባብን ይችላል ነገር ግን ልብ በጣም የሚፈጠን ከሆነና እየዘለለ ከሆነ ይህን ጊዜ ሐኪም ማየት ተገቢ ነው አስራአንደኛ የቆዳ ቀለም መቀየር የቆዳ ቀለም ለውጥ የልብ ምልክት ሊሆን ይችላል የቆዳ ቀለም ለውጥ በደንቧንቦዎች መዘጋት እንዲሁም ደግሞ በደም መበከል ምክንያት ሊከሰት ይችላል። ቆዳቹ በተለይ በእግር ጣቶች ላይ ቢጫ ወይም ደግሞ ወይን ጠጅ ቀለም ከያዘ ወይም በሰውነታቹ ክፍሎች ላይ ሰማያዊ የደም ሥሮች ሊታዩ ይችላሉ። ስለዚህ የቆዳ ቀለም መለወጥ አንደኛ ከጉበት በሽታ ጋር የተያዘ ሊሆን ይችላል። በአንድ በኩል ደግሞ በተለይ ደግሞ ሰማያዊ አይነት በእግራችሁ አካባቢ በእግራችሁ ጣቶች ላይ ሰማያዊ መልክ ከሆነ የልብ ችግር ምልክትም ሊሆን ይችላል ማለት ነው። አስራሁለተኛ የማያቋርጥ ሳል ስር የሰደደ ወይም ደግሞ የማያቋርጥ ሳል በተለይም ደም ይቀላቀለ አክታ ያለው ሳል ከሆነ የልብ ድካም ምልክት ሊሆን ይችላል በሳምባ ውስጥ ፈሳሽ መከማቸት ሳልና እንዲሁም ደግሞ የመተንፈስ ችግርን ያስከትላል አስራ ሶስተኛ የማዞር ስሜትና መደንዘዝ የማዞር ስሜት በተለይም በድንገት ስትቆሙ የሚከሰትባችሁ ከሆነ የልብ መምን ሊያመለክት ይችላል ወደ አንጎል ፍሰት መቀነስ እነዚህ ምልክቶች ሊያስከትል ይችላል ይህም ራስን የመሳት ስሜት ወይም ደግሞ የማዞር ስሜትን ያስከትላል አራአተኛ ማክለሽለሽና የምግብ ፍላጎት መቀነስ አንዳንድ የልብ መም ያለባቸው ሰዎች ማክለሽለሽ የምግብ አለመፈጨት ወይም ደግሞ የምግብ ፍላጎት መቀነስ ሊሰማቸው ይችላል የምግብ መፍጫ አካላት የደም ዝውውር ሲያጡ እነዚህ ምልክቶች ሊከሰቱ ይችላሉ ስለዚህም እነዚህ 14 ዋነኛ ምልክቶች የልብ መም ወይም ደግሞ የልብ በሽታ ምልክቶች ናቸው ማለት ነው በዋነኛነት የልብ መመን የሚጠቁሙ ምልክቶች ናቸው ነገር ግን እነዚህ ብቻ አይደሉም ከዚህም ባለፈ ሌሎች ምልክቶችም ይኖራሉ ነገር ግን በዋነኛነት እነዚህ ዋነኛ የሆኑ የልብ መም ወይም ደግሞ የልብ በሽታ ምልክቶች ናቸው ማለት ነው ከዚህ ጋር በተያያዘ የልብ በሽታን እንዴት መከላከል ይቻላል የሚለው በዘር የሚተላለፍ ወይም ደግሞ በዘር የሚመጣን የልብ በሽታ መከላከል አንችልም ነገር ግን ካኖኖር ዘይቤ ችግሮች የሚመጣን የልብ በሽታ መከላከል እንችላለን ለዚህም ጤናማ የሰውነት ክብደትን መያዝ ይኖርብናል የስኳር በሽታ የደምግፊትና ከፍተኛ ኮሌስትሮል ያሉ የጤና ችግሮችን መቆጣጠር ያስፈልገናል በቀን ቢያንስ ከ30 እስከ 60 ደቂቃ የአካል ብቃት እንቅስቃሴ ማድረግ ይኖርብናል ጭንቀትን መቀነስ አለብን የቸውና ወይም ደግሞ ከፍተኛ ጤናማ ያልሆኑ ቅባቶችን የያዙ ምግቦችን መቀነስ ይኖርብናል በምትኩ ለልብ ጠቃሚ የሆኑ ምግቦችን ልንመገብ ይገባል እንዲሁም ደግሞ በከፍተኛ ሁኔታ ለልብ በሽታ ተጋላጭ ከሚያደርጉ ነገሮች አንዱ ሲጋራ ማጬስ ስለሆነ ሲጋራን ከማጬስ መቆጠብ ይኖርብናል ማለት ነው ስለዚህ በእነዚህ መንገዶችና በእነዚህ ዘዴዎች የልብ በሽታ ተጋላጭነታችንን መቀነስ እንችላለን ማለት ነው ማወቅ ያለባችሁ ልባችን ወሳኝ የሆነ ሥራን የሚሰራ ከፍተኛና ዋነኛው አካላችን ነው ስለዚህ ለልብ በሽታ የማስጠንከያ ምልክቶች ትኩረት መስጠት አስፈላጊ ነው ማለት ነው አብዛኞቹ የልብ በሽታዎች በጊዜ ሂደት እየከፉ የሚሄዱ ናቸው በሽታውን ቀደም ብሎ መለየትና ማወቅ በጊዜ ለመቆጣጠር ያስችለናል የልብ በሽታ ለመከላከል ወይም ደግሞ እንዳይባባስ ለመከላከል ተጋላጭ የሚያደርጉንም ሁኔታዎች ማስተካከል ይኖርብናል ቅድም ያልናቸውን ነገሮች ማለት ነው በተለይም ካናኖር ዘይቤ ችግሮች ጋር በተያያዘ እነዚህ ነገሮች ማስተካከል ይጠበቅብናል። በተለይ ለልብ በሽታ ተጋላጭ የሆናችሁ ሰዎች በዚህ ላይ ከፍተኛ ጥንቃቄ ልታደርጉ ይገባል ማለት ነው የቪዲዮ ጠቃሚ ሆኖ ካገኛችሁት ላይክም ሼርም ሳታደርጉ አትለፉት ለዛሬ በዚህ ቃን በቀጣይ ደግሞ በሌሎች አስተማሪ የጤና ቪዲዎች የምንገናኝ ይሆናል እስከዛው ቸርሰንጉት